ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ ያብዞቻችን ጥያቄ ነውን እንዴት የውጭ ሀገር ፊልሞችን በከፍተኛ ጥራት አዳዲስ ፊልሞችን እንዴት በቀላሉ ማውረድ እንደምችል አሳያችኋለሁ። ወደ ዛሬው ቪዲዮ ከመግባታችን በፊት ግን ለዩቲዩብ ቻናል አዲስ ሆናችሁ ስካላችሁ ዩቲዩብ ቻናሌን ሰብስክራይብ በማድረግ የቤተሰብ አባል መሆን ስላላችሁ ይህንን ቪዲዮ ላይክ ማድረግ እንዳትረሱ። በመግቢያ ላይ እንደነገርኳችሁ ዛሬ የምናየው የውጭ ሀገር ፊልሞችን እንዴት በቀላሉ ማውረድ እንደምችል ነው። ስለዚህ እነዚህ ሁለት አፕሊኬሽኖች ያስፈልጉናል። አንደኛው ዩተረንት ይባላል፣ አንደኛው ደግሞ ሙቪ ዳውንሎደር የሚባል ነው። እነሱን ከጉግል ፕሌይ ላይ ወይም ሊንካቸውን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። የቴሌግራም ፔጅ ላይም ስለምንለቃቸው ከዛ ላይ በቀላሉ ማውረድ ትችላላችሁ። በመጀመሪያም ሙቪ ዳውንሎደር የሚለውን ከፍተዋለን። ልክ እንደከፈት ነው እንደምታዩት ፊልሞችን ዘርዝሮ ያስቀምጥላችኋል። አዳዲስ ፊልሞችን እየታዩ ያሉ ፊልሞችንም ዘርዝሮ ያሳያችኋል። እንደምታዩት ፊልሞችን ለሁለት ከፍሎ ነው የሚያስቀምጣቸው። ሌተስት እና ፖፑላር ብሎ ከፋፍሎ ያስቀምጥላችኋል። ሌተስት የሚለው ጋር አዳዲስ ፊልሞችን፣ ፖፑላር የሚለው ጋር ደግሞ በጣም እየታዩ ያሉ ፊልሞችን ያስቀምጥላችኋል። ሌላውና ዋነኛው ነገር ፊልሞችን በአመተ ምህረት ሰርች ማድረግ ትችላላችሁ። ሰርች ምልክቷን ተጭናችሁ 2020 ብትሉ የ2020 ፊልሞችን ብቻ ይዘረዝርላችኋል ማለት ነው። የፈለጋችሁትን አመተ ምህረት እየጻፋችሁ ሰርች ማድረግ ትችላላችሁ። ርዕስም ብትጽፉ በርዕሱ ያመጣላችኋል ማለት ነው። የምትፈልጉትን ፊልም ከመረጣችሁ በኋላ አንዴ ትጫኑታላችሁ። ልክ ስትጫኑት እንደዚህ ከፍትላችኋል። እንደምታዩት ከፍታው በፈለጋችሁት ጥራት እንድታወርዱ ያስመርጣችኋል። 720 ያለ 1080 3D በፈለጋችሁት እንድታወርዱ ያስመርጣችኋል። እናንተ በፈለጋችሁት ምረጡና ኮፒ ዩአርኤል የሚለውን ትጫኑታላችሁ ማለት ነው። ልክ እሱን ስትጫኑ ዩአርኤሉን ኮፒ ያደርግላችኋል ማለት ነው። ስለዚህ ከዚያ አፕ ትወጣላችሁ። ከዚህኛው አፕ ከወጣን በኋላ ወደ ሁለተኛው ወይም ዩተረንት ወደ ተባለው አፕሊኬሽን እንገባለን። እዛ ውስጥ ከገባን በኋላ እንደምታዩት የፕላስ ምልክት አለች። እሷን የፕላስ ምልክት እንጫናለን። ብዙ ጊዜ እሷን ስንጫን ራሱ ነው ፔስት የሚያደርግልን። እንደዛ ካላደረገ ስልካችሁ ራሳችሁ ፔስት ታደርጉታላችሁ ማለት ነው። ከዚያ ያመጣችሁትን ዩአርኤል ፔስት ካደረጋችሁ በኋላ አድ ማለት ነው ከእናንተ የሚጠበቀው። አድ እንዳላችሁት ወዲያውኑ በፍጥነት ማውረድ ጀምራል ማለት ነው። በጣም ምርጥ ማውረጃ ነው። በጣም በፍጥነት ነው የሚያወርደው። በተለይ ኔትወርካችሁ ፈጣን ለሆነ ሰዎች በጣም ምርጥና ቀላል የሆነ አፕሊኬሽን ነው ማለት ነው። የአፑ ሊንክ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ከዛ ላይ በቀላሉ ማውረድ ትችላላችሁ። ሌላው ደግሞ በማንኛውም ጊዜ በምሰራችሁ ስሮች ላይ ሀሳብ አስተያየት ካላችሁ ኮሜንት ላይ ማስቀመጥ ትችላላችሁ። የዛሬው ቪዲዮን ይመስል ነበረ። ቪዲዮን ከወዳችሁት ላይክ፣ ሰብስክራይብ እና ሼር ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ